ሰላም የዩቲዩብ ጓደኞቼ እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ በዛሬው ዘገጀታችን በሃያኛው ክፍለ ዘመን ከተፈጠሩት ከአንስታይን ቀጥሎ ለዚህ ዓለም የቴክኖሎጂ እድገት ትልቅ አስተዋጽኦ ስላበረከተው ብዙ ስላል ተነገረለት አስገራሚ የፈጠራ ባለሙያ ኒኮላ ቴስላ በተወሰነ መልኩ እናያለን ለዚህ ቻናል አዲስ ከሆኑ ሰብስክራይብ በማድረግ እና የደውል ምልክቷን በመጫን ሳይንሳዊና ትምህርታዊ ቪዲዮዎችን መከታተል ትችላላችሁ እስከ መጨረሻው አብራችሁኝ ቆዩ እንደሚታወቀው ሀያኛው ክፍለ ዘመን አሁን ላለንበት የቴክኖሎጂ ዘመን ትልቅ አስተዋጽኦ ያበረከቱ ብዙ የፈጠራ ባለሙያዎች የተፈጠሩበት ዘመን ነው በሀያኛው ክፍለ ዘመን ከተፈጠሩት ብዙ ፈጠራዎች በጥቂቱ ለማስታወስ አይሮፕላን ሬዲዮ ስቲም ኢንጂን ባቡር መኪናዎች የመብራት አምፖል በጋዛ የሚሰሩ መርከቦች ሌሎችም ብዙ የኤሌክትሮኒክስ ዲቫይሶች የተፈጠሩ ሲሆን የተለያዩ የፈጠራ ባለሙያዎች እንደ ቶማስ ኤድሰን ሁለቱ ወንድማማቾች ኦልቨር ራይት እና ኦልቨር ራይት የመሳሰሉት ብዙ የባለቤትና መብት ተሰጥቷቸው ስማቸው እስካሁን ድረስ በሁሉም ዘንድ እንዲታወቅ ተደርጓል ነገር ግን አሁን ላለንበት 21ኛው ክፍለ ዘመን ትልቅ መሰረት ያስቀመጠው ና ከ300 በላይ ፈጠራዎች በስሙ የተመዘገቡለት ኒኮላ ቴስላ ስሙ በስፋት ሲነሳ አይታየም ስለ ኒኮላ ቴስላ የህይወት ታሪክ ና የአሜሪካ መንግስት እንደ ሌሎቹ የፈጠራ ባለሙያዎች የኒኮላ ቴስላ ስም እንዳይጠራ የፈለገበትን ምክንያት ከማየታችን በፊት ይህ ድንቅ ኢንቬንተር ለዚያ ዓለም ካበረከታቸው ከ መቶ በላይ ድንቅ ፈጠራዎች ውስጥ የተወሰኑትን እንመልከት የመጀመሪያው ፈጠራ ትራንስፎርመር ሲሆን ይህ ዲቫይስ ምን ያህል ጥቅም እንዳለው ከኛ በተሻለ በኤሌክትሪክ ዙሪያ የሚሰሩ ሰዎች ይገነዘቡታል ብዬ አስባለሁ ሁለት አይነት ትራንስፎርመር ያለ ሲሆን ስቴፕ አፕ ትራንስፎርመር እና ስቴፕ ዳውን ትራንስፎርመር ይባላሉ ትራንስፎርመር ማለት ሀይልን የሚያሳድግ ሲሆን አብዛኛውን ጊዜ ግድቦች ላይ በስፋት ይጠቀሙበታል ግድቦች ላይ ያሉት ተርባይኖች የማመንጨት አቅማቸው በኪሎዋት ሲሆን ነገር ግን ትራንስፎርመር ውስጥ በማስገባት ወደሚጋወት በመለወጥ ኤሌክትሪክ ቻርጅን ለማብዛት ይጠቀሙበታል ሁለተኛው ትራንስፎርመር አይነት ደግሞ ስቴፕ ዳውን ሲሆን ይህም ኃይልን ለመቀነስ ያገለግላል አብዛኛውን ጊዜ ሰብስቴሽኖች ላይ ና በተለያዩ ሰፈሮች ውስጥ የሚገኝ ሲሆን ከግድቦች የሚመጣውን ብዙ ኃይል ወደ 220 እስከ 250 ቮልት ድረስ በመቀነስ ለቤታችን መብራትና ለተለያዩ አገልግሎቶች እንድንጠቀም ያግዘናል ትራንስፎርመር ባይኖር ብላችሁ አስቡት ግድቦችም ይህንን ያህል በሚጋወት ኃይል አያመነጩም ሰዎችም በቤታቸው ውስጥ መብራትን ጨምሮ የተለያዩ ነገሮችን መጠቀም አይችሉም ምክንያቱም ኃይሉን የሚቀንስ ስለሌለ አምፖሎችና ሌሎች የኤሌክትሮኒክስ ዲቫይሶች ይቃጠልባችኋል እንግዲህ ይህ ለሕይወታችን መሠረታዊ የሆነ መሣሪያ በኒኮላ ቴስላ ከተፈጠሩት ፈጠራዎች ውስጥ አንዱ ነው ሁለተኛው ትልቁ ፈጠራ ደግሞ የኤሌክትሪክ ሞተር ሲሆን በዚህ ዘመን ያለ ኤሌክትሪክ ሞተር ምንም አይነት ስራ መስራት እንደማንችል የዕለት ተዕለት ህይወታችን ይመሰክርልናል በሀያኛው ክፍለ ዘመን በድንጋይ ከሰል ና በነዳጅ የሚሰሩ ፒስተን ኢንጂኖች የነበሩ ሲሆን በጣም ብዙ የድንጋይ ከሰል ስለሚፈልጉ ና የሚያወጡት በካይ ካርቦን ደግሞ መጠኑ ብዙ ስለሆነ በትልልቅ ፋብሪካዎች ውስጥ ካልሆነ በስተቀር እንዲህ በቀላሉ የሚገኝ አልነበረም ነገር ግን ኒኮላ ቴስላ በኤሌክትሪክ የሚሰራ በቃቱ በጋዝ ከሚሰሩት ሞተሮች 80 ጠፍ የሚበልጥ በሳይዝ ትንሽና ቀላል አድርጎ በመስራት ለዚህ አለም አበርክቶልናል ይህ የኤሌክትሪክ ሞተር በቤታችን ውስጥ በብዛት በመገኘት ህይወታችንን ቀላል እንዲሆን አድርጓል ለምሳሌ በጁስ መፍጫ ማሽን በቴፕ በመኪናዎች እንዲሁም በሁሉ መስሪያ ቦታዎች ላይ የሚገኘው የኒኮላ ቴስላ የፈጠራ ውጤት ሲሆን በዚህ ዘመን ታዋቂ የሆነው ባለ ሀብት ኢላን መስክ ሙሉ በሙሉ በኤሌክትሪክ የሚሰሩ መኪናዎችን ሙሉ ሀሳቡ የኒኮላ ቴስላ ስለነበር የመኪና ብራንዱን ስያሜ በዚህ ድንቅ የፈጠራ ባለሙያ ቴስላ ካር ብሎ ሳይሞታል በነገራችን ላይ ኒኮላ ቴስላ በዚያው ዘመን ይህንን ሙሉ በሙሉ በኤሌክትሪክ የሚሰራ መኪና ለሳምፕል ሰርቶት ነበር ሶስተኛው ፈጠራው ደግሞ ኦልተርኔት ከረንት ኤሲ ሲሆን ይህ ፈጠራ አሁን በአለማችን ላይ ፐርሰንት በሚባል መልኩ ጥቅም ላይ የሚውል ድንቅ ፈጠራ ነው በሃኛው ክፍለ ዘመን ግን ቶማስ ኤድሰን ዳይሬክት ከረንት ዲሲን የፈጠረ ሲሆን በሁለቱ መሃል ጦርነት በሚመስል መልኩ የዚህ ኤሲ ወይስ ዲሲ ይሻላል የሚለው ሀሳብ ሲከራከሩበት ነበር ኤሲ ዲሲ ያልገባችሁ ሰዎች ካላችሁ ዳይሬክት ከረንት ዲሲ ማለት በቀጥታ ኤሌክትሮን ቻርጅ የሚጓዝበት ሲስተም ሲሆን ኦልተርኔት ከረንት ኤሲ ደግሞ በተለዋዋጭ መንገድ የሚተላለፍበት ነው የዳይሬክት ከረንት ድክመቱ ሽቦ እየረዘመ በሄደ ቁጥር ሬዚስታን ስለሚጨም የምታገኙት ኃይል እየቀነሰ ይሄዳል ነገር ግን ኦልተርኔት ከረንት ኤሲ ከሆነ የፈለገ ሽቦ ቢረዝም ተመሳሳይ ኃይል ታገኛላችሁ ማለት ነው ለምሳሌ መቀሌ አካባቢ የሚገኘው የተከዜ ግድብ የተዘረጋው በዳይሬክት ከረንት ዲሲ ቢሆን አዲስ አበባ ያለው ተጠቃሚ ምንም ኃይል አይደርሰው ምክንያቱም በመሀል ብዙ ተጠቃሚ ስላለና ሽቦ ረጅም ሲሆን ሬዚስታንስ ስለሚጨምር ተከዜ 250 ሜጋዋት ኃይል መንጭቶ አዲስ አባ 10 ቮልት ኃይል ይደርሳል ማለት ነው ነገር ግን ኤሲ ስለሆነ የመነጫው ኃይል ምንም ሳይቀንስ አዲስ አበባ እየደረሰ ይገኛል እንግዲህ ኒኮላ ቴስላ ይህንን ኤሲ በመስራት ዛሬ ላለው ቀላሉ ህይወታችን ትልቅ አስተዋጽኦ አበርክቷል ከዚህ ፈጠራዎቹ በተጨማሪ ትራንስሚተር ኤክስሬ፣ ሬዲዮ ዋይርለስ ቴክኖሎጂ ዴዝሬ ፓወር ተርባይን እና ሌሎችን በጣም ብዙ ፈጠራዎችን አበርክቶልን አልፏል ኒኮላ ቴስላ የሰራቸውን እያንዳንዱን ፈጠራዎች እየገለጸን እንይካለን ጊዜ አይበቃንም ታዲያ ይሄንን ሁሉ የሰራው ኒኮላ ቴስላ ማን ነው የሚለውን በጥቂቱ እንመልከት ኒኮላ ቴስላ በ1856 በኦስትሪያ ኢምፓየር በዛሬዋ ክሮሺያ የተወለደ ሲሆን አባቱ የኦርቶዶክስ ቄስና እናቱ ደግሞ በትንሽ ስራ የሚተዳደሩ ቤተሰቦች ነበሩ በ17 ዓመቱ የጭንቅላት ህመም አጋጥሞት ለዘጠኝ ወረተኛ ሲሆን አባቱም ና ቴክኖሎጂ ፍላጎቱን በመመልከት ሲድን ወደ ሳይንስ ማዕከል እንደሚልከው ቃል ገብቶለት ነበር ከዚያም በኦስትሪያ ፖሊቴክኒክ ኮሌጅ በመግባት በኤሌክትሪክ በጣም ብዙ እውቀቶችን ሊያገኝ ችሏል ነገር ግን ብዙ ጊዜውን በፈጠራ ስራዎች ላይ ስለሚያሳልፍ ከትምህርቱ በመቅረቱ ምክንያት ዲግሪውን ሳይቀበል ቀርቷል ወደ አሜሪካ ከመጣ በኋላ በኤድሰን ላብራቶሪ ውስጥ በመስራት ከዚያም ኒኮላ ቴስላ የሰራቸውን ፈጠራዎች ቶማስ ኤድሰን በራሱ ስም በማስመዝገቡ በተፈጠራ ለመግባባት ከኤድሰን ላብራቶሪ ወጥቶ በዊስቲንግ ሀውስ ላብራቶሪ በመስራት ብዙ ፈጠራዎችን ማበርከት ችሎ ነበር ኒኮላ ቴስላ ሚስትም ሆነ ልጆች አልነበሩትም የአሜሪካ መንግስት የኒኮላ ቴስላ ስም እንዳይታወቅ የፈለገበት ዋነኛው ምክንያት ኒኮላ ቴስላ ከሰራቸው ስራዎች ውስጥ የዩፎ ቅርጽ ያለው ሞዴል በራሪ አካል ሲሆን ከዚህም በተጨማሪ ከኤሊያኖች ጋር ግንኙነት አለው በሚል ጥርጣሬ ሲሆን ታይም ትራቨል ማሽን በመስራት ወደፊት የሚሆነውን በማየት ለዋየር ቴክኖሎጂ ባልተስፋፋበት በዛ ጊዜ ስለ ዋየርለስ ቴክኖሎጂ የሚናገረው በሚል ወቀሳ ሲቀርብበት ነበር ከዚህ በኋላ ግን ጥርጣሬውን በማንሳት ለሱ ማስታወሻ የሚሆን በኒያግራ ወንዝ እሱ በሰራው ኃይል ማመንጫ አካባቢ ሀውልት የቆመለት ሲሆን ከዚህ በተጨማሪ በስሙ ጎዳና ተሰይሞለታል እንግዲህ ከዚህ ትልቅ የፈጠራ ባለሙያ ጥሩ ተሞክሮ ወሰዳችሁ ተስፋ አደርጋለሁ በቀጣይ እንዲሰራላችሁ የምትፈልጉትን የቴክኖሎጂ አይነት ወይም በስፋት ማወቅ የምትፈልጉትን እና ሀሳብ አስተያየታችሁን በኮሜንት ሴክሽኑ ላይ ጻፉልኝ ቪዲዮውን ከወደዳችሁት ላይክ በቀጣይ ሌላ ቪዲዮ እንዲደርሶ ደግሞ ቻናሉን ሰብስክራይብ በማድረግና የደወል ምልክቷን በመጫን መከታተል ትችላላችሁ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ